ክብራን በጎ ፈቃደኞቻችን፣ ክብራን የሃይማኖት አባቶች፣ ክብራን በዚህ ምሽት እዚህ ፕሮግራም ላይ እንድትታደሙ የተጠራችሁ ሁሉ፣ ውድ የከተማችን ነዋሪዎች፣ አባቶችና የእናቶች ምርቃት አጥንትን ያለመልማል፣ እድሜን ይቀጥላል። እናንተ በጎ ፈቃደኞቻችን እድሜያችሁ ቀጥሏል፣ ደስታችሁን አፍሳችኋል። የረዳችኋቸው ቤተሰቦቻችሁ ምርቃት በያላችሁበት ይድረሳችሁ ማለት እንወዳለን። በእነሱ ስም አዲስ አበባም ታመሰግናችኋለች። ከራስ ጊዜ ገንዘብ ጉልበት ቀንሶ ለሌሎች ማካፈልን ባህላችን ልናደርገው እንችላለን። ለሌሎች መስጠት በገንዘብ በጉልበት በጊዜ በተለያየ ምክንያት ሰበብ ልናደርገው የማንችል ከሁሉ በላይ ንጹህ ልብና ቅንነትን የሚጠይቅ ተግባር ነው። በጎ ፈቃደኞቻችን ቀናትን ቅንነትን ተላብሳችሁ ገንዘባችሁ አድርጋችሁ ሰው ሆኖ መገኘት በበጎ ፈቃደኝነት መርህ ውስጥ ይገኛል ብላችሁ እናንተ በህፃናት ሳቅ መሳቅን፣ በእናቶች ጸዳል መድመቅን፣ በአባቶች ፎይታ መደሰትን የመሰለ ክብር የለምና ይህንን ክብር ካባ ደግሞ የለበሳችሁት እናንተ ናችሁና እንኳን ደስ ያላችሁ ማለት እወዳለሁ። ስለሆነም ለበጎ ፈቃደኝነት የበለጠ እንነሳ። በጎ ፈቃደኛ ለመሆን መልካም ልብ ካለ ቅንነት ካለ ይቻላል። ሀብት ደግሞ በዛ ውስጥ ይገኛል። ሰርተን ተክተን እናመጣዋለንና የሚቀጥለው አመት ላይ ለተሻለ ስራ ፈንቀን የምንወጣበት የይቻላል መንፈስ አንግበናል። በመጨረሻም እግዚአብሔር ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ጅጋርጌ አመሰግናለሁ። እንግዲህ ዛሬ ጳጉሜ 1 የመደመር ቀን ነው። እኔ ደግሞ ያለሁት በአዲስ አበባ ከተማ መስተዳደር በከንቲባ ቢሮ ጽፈት ቤት ውስጥ ነው ያለሁት። በእነዚህ ባሳለፍናቸው 60 ቀኖች ሰው ተኮር ፕሮጀክቶች ላይ ቤተክርስቲያናችን የበኩሏን አስተዋጽኦ አድርጋለች። ይሄም ደግሞ በአካባቢያችን ያለውን የቆሻሻ የነበረውን ቦታ ጫካውን አጽድተን ለማህበረሰቡ ነፋሻማ ጥሩ አየር ያለበት ለአይን የሚማርክ ውብ ቦታ አድርገን ቀይረናል። እንዲሁም 523,000 ዳቦችን በቀን ማምረት የሚችል ፋብሪካ ግንባታ ላይ ነን። ከመንግስት ጋር በመሆን የኤሌክትሪክ ባሶች ወደ ከተማ በማስገባት የህዝቡን የማህበረሰቡን ችግር ለመቅረፍ እንቅስቃሴ ላይ ነን። ሌላው ደግሞ የአረጋውያን ቤት እያደስን ነው። በዚህ ክረምት የሰራናቸው በአመቱ ደግሞ የሰራናቸው 764 ህጻናቶችን ከጎዳና በማንሳት እነዚህ ህጻናቶች አይምሯቸውን የማደስ ትምህርትና ስልጠና በመስጠት ወደ ቤተሰቦቻቸው የማቀላቀል ስራ ሰርተናል። ወደ 300 የሚሆኑ በሴተኛ አዳሪነት ህይወት ውስጥ ሲመላለሱ የነበሩ እህቶችን ከዛ ህይወት በማላቀቅ በማስተማር በማሰልጠን ሲዮስ ያስፈትነን ዛሬ በግልና በመንግስት ስራ ላይ ተቀጥረው ለራሳቸውም ለሀገርም የሚተርፉ ዜጎች ሆነዋል። የተወደዳችሁና የተከበራችሁ ይህ እዚህ ጋር የምታዩት ሽልማት ዛሬ ከክብርት ከንቲባ ከወይዘሮ አዳነች አበቤ የተበረከተልን የኔ ብቻ አይደለም፣ የመላው ኢትዮጵያውያን ድል ነው። የሁላችሁም አስተዋጽኦ እዚህ ውስጥ አለበት። አንድ እጅ ብቻውን አያጨበጭብም። ብዙ ብንሆንም አንድ ሆነን አንድ ስንሆን ብዙ ሆነን ያመጣነው ድልና ውጤት ነው። እግዚአብሔርን ስለዚህ አመሰግናለሁ። በእንደዚች አይነት ኢትዮጵያ በእንደዚች አይነት ሀገር ውስጥ መወለድ እንደዚህ አይነት ትውልድ መካከል መፈጠር መታደል ነው። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ። ሁላችሁም
ለምንደራቸው ተሰናብቻችን በጣም ተመርሚገባቸው ናቸው። ፕሬዘንስ ቤተክርስቲያን ወይንም ሱራፌል በካፍለ ከተማ